የመጽሐፍ ቅዱስ ክፍል ዕብራውያን ምዕራፍ 1 ቁጥር 1 ጀምሮ ያለውን ክፍል አነባለሁ። የእግዚአብሔር ቃል በዚህ ቦታ እንደዚህ ብሎ ይናገራል። ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግሮ ሁሉን ወራሽ ባደረገው ደግሞም ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለኛ ተናገረን። እርሱም የክብሩ መንጸባረቂያና የባህሪው ምሳሌ ሆኖ ሁሉን በስልጣኑ ቃል እየደገፈ ኃጢአታችንን በራሱ ካነጻ በኋላ በሰማያት በግርማው ቀኝ ተቀመጠ። ከመላእክት ይልቅ እጅግ የሚበልጥ ስም በወረሰ መጠን እንዲሁ ከእነርሱ አብስቶ ይበልጣል። አሜን ነው ወይ? ዛሬ ማለዳ አንድ ዜና ለማወጅ ነው የመጣሁት። የዜናዬ ዋና ርዕስ ኢየሱስ ይበልጣል ይላል። ዛሬ ማለዳ አንድ የሚያስደንቅ ዜና ለማወጅ ነው የመጣሁት። የዜናዬ ዋና ርዕስ ኢየሱስ ይበልጣል ይላል። እስኪ ጉባኤ ከኔ ጋር ጮሆ ኢየሱስ ይበልጣል ይበል። ኢየሱስ ይበልጣል የሚለውን ቃል ስትናገሩ ቃሉ ፊዚካል የለውም፣ ነገር ግን አካል ያለውን ነገር ሄዶ ይመታዋል። አንተ ቤት፣ አንቺ ቤት፣ እናንተ ጓዳ ውስጥ እኔ ትልቅ ነኝ እኔ ይበልጣለሁ ብሎ ዋናውን ቦታ የያዘውን ሄዶ ያስለቅቃል። እስኪ በእምነት ኢየሱስ ይበልጣል በሉት። ወደዚህ ስፍራ ዛሬ ስትመጡ አምናችሁ የመጣችሁ ሰዎች፣ እዚህ ጉባኤ ውስጥ ካላችሁ ለእናንተ ነው ይሄንን ቃል የምናገረው። አሜን፣ አሜን፣ አሜን። ጎን ላይ ለተቀመጠው ሰው ንገረው ኢየሱስ ይበልጣል በሉት። አንተ የምታመልከው፣ አንተ የምትሰግድለት፣ አንተ የምትንቀጠቀጥለት ኢየሱስ የሚባል አምላክ ይበልጣል። አሜን። ይበልጣል፣ ከሞት ይበልጣል፣ ከሲኦል ይበልጣል፣ ከአለቆችና ከስልጣናት ይበልጣል፣ በደመና ላይ ከሚንቀሳቀሱት ይበልጣል። ኢየሱስ ንገሩኝ፣ ኢየሱስ በዕብራውያን ምዕራፍ 1 ከቁጥር 1 ጀምሮ ያለውን ክፍል በማነብበት ጊዜ በጣም ያስገርመኛል። ኢየሱስ ከማን ይበልጣል ስንል፣ በነገራችን ኢየሱስ መገለጥ ነው። ኢየሱስ መገለጥ ነው። ኢየሱስ ይበልጣል የሚለው ቃል ለሁሉም ሰው እንዲሁ በቀላሉ የሚገባ ቋንቋ አይደለም። ኢየሱስ እንዴት ይበልጣል ይላሉ አንዳንዶች። ምክንያቱም ይሄንን ምክንያት የሚያቀርቡበት ምክንያት በምድር በነበረበት ጊዜ እንደ ሰው ምግብ የበላ፣ እንደ ሰው ውሃ የጠጣ፣ እንደ ሰው የታመመ፣ እንደ ሰው የተራበ፣ እንደ ሰው የተጨነቀ፣ እንደ ሰው ያለቀሰ፣ እንደ ሰው የወደቀ፣ እንደ ሰው የተነሳ፣ እንደ ሰው የሞተ ብሎ ምክንያት ይደረድራሉ። መጨረሻ ላይ ግን ኢየሱስ እንደሚበልጥ ማስረጃ አለን። እንደ ሰው ተርቧል፣ እንደ ሰው አልቅሷል፣ እንደ ሰው ተጨንቋል፣ እንደ ሰው ወርቋል፣ ተነስቷል፣ እንደ ሰው ሞቷል፣ እንደ ሰው ግን ሞቶ አልቀረም፣ ተነስቷል። ስለዚህ ኢየሱስ ይበልጣል። ኢየሱስ ይበልጣል። እኛ የምናመልከው ኢየሱስ ሰው የሆነውን ሁሉ ሆኗል። ልክ ነኝ? ሰው የሆነውን ሁሉ ኢየሱስ ሆኗል። ኢየሱስ ያልሆነው ሁለት ነገር አለ። አንደኛ ኢየሱስ ኃጢአት አልሰራም። ስለዚህ ከሰው ይለያል። ሰው ሆኖ ኃጢአት አይሰራም። ሁለተኛው ሰው እንደሚሞት ሞቷል። ብዙ ሰዎች ሞቶ መቃብር ውስጥ ቀሩ። ኢየሱስ ግን ከመቃብር በላይ ነው። ኢየሱስ ከመቃብር እርግጠኛ ሆኜ ነው የምናገረው፣ ኢየሱስ ይበልጣል። በኢየሱስ አላፍርም። የኢየሱስን ብልጫ ለመናገር አላፍርም። ሰው ከእንጨት ሰርቶ፣ ሰው ከድንጋይ ሰርቶ፣ ሰው በእጅ የተሰራውን ቤት ውስጥ ቁጭ አድርጎ ለሱ እየሰገደ የኔ ጌታ ይበልጣል ይላል። የኛ ጌታ በአንድ ጊዜ በሁሉ ስፍራ የሚገኝ የሞትን ጣራ ጥፍቶ ተነስቶ ሰው ሁሉ እያየ የሄደ እናንተ እያያችሁ የሄደው ኢየሱስ እንዲሁ እያያችሁ ተመልሶ ይመጣል የተባለው ኢየሱስ፣ እሱ ይበልጣል። እሱ ይበልጣል። አጠገብ ያለውን ሰው አንተ የምታመልከው አምላክ ብልጫ አለው በሉት። ክርስቶስ ኢየሱስ እኛን ሲጠራን የሱን በጎነት፣ የሱን አዳኝነት፣ የሱን ጌትነት እንድንናገር ነው የጠራን። ስለዚህ የኢየሱስን ብልጫ ዛሬ እናገራለሁ። ምናልባት ወደዚህ ስፍራ ስትመጡ
እኔ እበልጣለሁ ይያለ በግራም በቀኝ ጆሮም የተናገረ ይስማ ኢየሱስ ነው የምበልጣው አሜን ዮሐንስ ወንጌል ምዕራፍ 14 ቁጥር 9 ላይ እኔን ያየ አብን አይቷል ብሎ በሰማይ ያለው ትልቁ ንጉስ በመድር ያሳየ ኢየሱስ ይበልጣል አሜን መጽሐፍ ቅዱስ እንደዚህ ይላል ከመላእክት ይልቅ የሚበልጥ ስም በወረሰ መጠን ከእነርሱ አብዝቶ ምን ይላል ይበልጣል በሰማይ ካለው ከገብርኤል ከሚካኤል ከሱራፌል በስድስት ክንፍ ከሚበሩ ከቅዱሳን መላእክቶች የኛ ኢየሱስ ይበልጣል አሜን አሜን ይበልጣል አሜን ኢየሱስ የሚባለው አምላክ ስሙ ብቻውን ይበልጣል ስሙ ብቻ እስኪ ኢየሱስ የሚለው ስም ይበልጣል በሉት እግዚአብሔር አምላክ በሰማይ ያለው በምድር ያለው በኢየሱስ ስም እንዲጠቀለል በኢየሱስ ስሙ ስልጣን ስር እንዲሆን ስልጣን ሰጠው ስልጣን ሁሉ የኢየሱስ ነው ኢየሱስን የሚያመልኩ ሰዎች እንደ ሞኝ ይታያሉ ግን ሞኝ አይደሉም ኢየሱስን የሚከተሉ ሰዎች ኢየሱስን የሚያመልኩ ሰዎች ኢየሱስ ጌታ ነው የሚሉ ሰዎች በዚህ ዘመን በአንዳንድ ሰዎች ፊት እንደሞኝ ይታያሉ እንደማሃይም ይታያሉ ነገር ግን የኡቀት መጨረሻ የነኩ እነሱ ናቸው አሜን የኡቀት ጫፍ የደረሱ እነሱ ናቸው አሜን በ21ኛው ክፍለ ዘመን ትልቅ ሰው ማን ነው ብለህ ብትጠይቀኝ በመንኩራኩር ተወርውሮ በጨረቃ ላይ የወጣ ሰው ሳይሆን ከጨረቃ በላይ ያለውን የሚያውቅ ሰው ነው አሜን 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 ስታዩ በጨረቃ ላይ መውጣት በጨረቃ ላይ ቤት መስራት በደመና ላይ መቀመጥ ትልቅነት ይመስላል እሱ አይደለም ትልቅነት ፀሐይንና ጨረቃን የፈጠረውን ሰማይንና ምድርን ያበጀውን ዓለሞችን ካለመኖር ወደ መኖር ያመጣውን የሁሉ ፈጣሪ የሆነውን ኢየሱስን ማወቅ ከሁሉ ይበልጣል ኢየሱስን ማወቅ የኡቀት መጨረሻ ነው ኢየሱስን ማወቅ የጥበብ መጀመሪያ ነው አሜን ኢየሱስን ማወቅና ኢየሱስን መፍራት የጥበብ ምንድነው መጀመሪያ ነው አሜን አሜን እስኪ ኢየሱስን ማወቅ የጥበብ መጀመሪያ ነው በሉት ቀይ ባህርን እንደ ግድግዳ ያቆመው ሙሴ በጨርቅ የፈወሰው ጳውሎስ በጥላ የፈወሰው ጴጥሮስ ዮርዳኖስን ወዲና ወዲያ ከፍሎ በመሃል የተሻገረው ሙሴ ሁሉ ሞቶ አፈር ውስጥ ሲቀሩ ኢየሱስ ግን ሞትን አሸንፎ ስለተነሳ ከነርሱ አብስቶ ይበልጣል አሜን አሜን ኢየሱስ ይበልጣል አሜን ታምራትን የሰሩ ታላላቅ ነቢያቶች ህዝቡን የመሩ ታላላቅ መሪዎች ሞቶ ቀሩ ሞትን ማሸነፍ አልቻሉ የናዝረቱ ኢየሱስ ግን ሞትን በማሸነፍ የመጀመሪያ ተብሏል ኢየሱስ ምን ይላል ይበልጣል ንገሩኝ እስኪ ኢየሱስ ይበልጣል አሜን ነው ወይ እናንተ የምታመልኩት አምላክ ብልጫ ያለው አምላክ ነው ሰዎች ስለሚከተሉ አይደለም ምን ከተለው እንደሚያድን ስለምናውቅ ነው አምላክ እንደሆነ ስለምናውቅ ነው ሰዎች ኢየሱስ የሚባል አምላክ እስካሁን ድረስ በሰዎች ዘንድ ክርክር ሆኖ የቀጠለ አምላክ ነው ያልተመለሰ ጥያቄ ነው ግማሹ ሞቷል ይላል ግማሹ አልሞተም ይላል ግማሹ ሞቷል ግን አልተነሳም ይላል ግማሹ ሞቶ ተነስተዋል ይላል ስቲል ነው 2000 ዓመት አልፏል ክርክሩ አለ እኛ ግን እንደዚህ እንላለን ሞትን አሸንፎ ተነስቶ በእግዚአብሔር ቀኝ አለ እንላለን ኢየሱስ ተነስተዋል ሞትን አሸንፎ ኢየሱስ ተነስተዋል ኢየሱስ በሰው ዘንድ የክርክር መንስኤ የሆነበት የክርክር ምክንያት የሆነበት ዋናው ምክንያት አምላክ ሆኖ አምላክ ነኝ ያለ ግን በሰው መልክ ስለመጣ ነው አምላክ ሰውን እንዴት ይመስላል አምላክ እንደ ሰው እንዴት ይበላል አምላክ እንዴት እንደ ሰው ይጠጣል አምላክ እንዴት እንደ ሰው ይለብሳል አምላክ እንዴት እንደ ሰው ይጨነቃል አምላክ እንዴት እንደ ሰው በምድር ይኖራል ብሎ የሚናገሩ ሰዎች አሉ
ክርስቶስ ሲመጣ በሰው መልክ ነው የመጣው ክርስቶስ ሲመጣ በሰው አካል ነው የመጣው ክርስቶስ ሲመጣ እንደ ሰው እየተናገረ እየተንቀሳቀሰ ነው የመጣው መምጣት የነበረበት መንገድ ይሄው ስለነበረ ዘፍጥረት ምዕራፍ 1 ላይ እግዚአብሔር እንደዚህ አለ ሰውን እግዚአብሔር በመልኩ ምን አደረገ ፈጠረ ስለዚህ እግዚአብሔር ሰውን ይመስላል ማለት ነው መምጣት የነበረበት በሰው መልክ ነው ገና መግቢያ ላይ ነው ዘፍጥረት 1 ላይ እግዚአብሔር ሰውን በመልኩ ምን አደረገ ፈጠረ ነው የሚለው መግቢያ ላይ ዘፍጥረት 1 ላይ እግዚአብሔር ሰውን በመልኩ ፈጥሯል ብሎ የሚናገር ቃል ይያለ እግዚአብሔር ልጅ ኢየሱስ ደግሞ ሌላ መልክ ይዞ ቢመጣ አምላክ ነው ለማለት ራሱ ይከብዳል መግቢያ ላይ ሰውን በመልክ ፈጥሮ ያለው ብሎ ሲመጣ ደግሞ በቃሉ ሰውነን ይመስላል ብሎ በተግባር ደግሞ ሌላ መስሎ ቢመጣ ይጋጫል እግዚአብሔር እንደ ቃሉ ነው እግዚአብሔር እንደ ቃሉ ነው ክርስቶስ አልሞተም ለምሉ ሰዎች ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 14 ላይ እግዚአብሔር ቃል ሲናገር አንዱ ስለሁሉ ሞተ ይላል አንዱ ስለሁሉ ሞተ ይሄ የእግዚአብሔር ቃል ነው የኢየሱስን ሞት ማመን አለብን ኢየሱስ አልተነሳም የሚሉ ሰዎች ደግሞ አሉ ለዚህ ደግሞ የእግዚአብሔር ቃል ሐዋርያት ሥራ ምዕራፍ 1 ቁጥር 11 ላይ ሲናገር ይህ ከእናንተ ወደ ሰማይ የወጣው ኢየሱስ ወደ ሰማይ ሲሄድ እንዳያችሁ እንዲሁ ይመጣል አላቸው ኢየሱስ ከሞት ከተነሳ በኋላ ተከታዮቹ እያዩ በደመና ሆኖ ወደ ሰማይ ሄደ ሲሄድ እንዳያችሁ እንዲሁ ምን ይላል ይመጣል ኢየሱስ ሞቷል እናምናለን ኢየሱስ ተነስተዋል እናምናለን ኢየሱስ ይመጣል እናምናለን ከኢየሱስ ጋር ለዘላለም እንነግሳለን እናምናለን አሜን አሜን ስለዚህ የኛ ኢየሱስ ምን ይላል ይበልጣል ስለ ኢየሱስ ብልጫ ለመናገር የሚፈራ ሰው አለ እንዴ ኢየሱስ ይበልጣል ብሎ ለመናገር አትፍሩ ኢየሱስ ይበልጣል አሜን በአደባባዮች ላይ እንናገራለን ኢየሱስ ይበልጣል አሜን የኢየሱስን ብልጫ ሰዎች ባያምኑት ሰማይና ምድር ያምናል አሜን ፀሐይና ጨረቃ ያምናል አሜን የኢየሱስን ብልጫ እች ምድር ታምናለች አሜን ለምንድነው ፀሐይና ጨረቃ የሚያምነው ለምንድነው ምድር የምታምነው ብላችሁኝ ከሆነ ሁሉ በርሱ ሆነ አሜን ሁሉ በርሱ ሆነ አሜን ከሆነው አንዳች እንኳን ያለርሱ ኢየሱስ ጌታ ነው ትልልቅ ተራሮቹን ሄዳችሁ ከት ነው የመጣው ማን ነው የሰራው ብላችሁ ብትጠይቁ ኢየሱስ ይላል ቀይ ባህርን ሄዳችሁ ዮርዳኖስ ወንዝ ሄዳችሁ ከት ተነስተ ወደ ተፈሳለ ማን ነው አንተን የፈጠረ ብትጠይቅ ዮርዳኖስ እንደዚህ ይላል ኢየሱስ ይላል ፀሐይና ጨረቃን ወደ ላይ ወጥ እንዴት ትሽከረከራላችሁ ከት ነው የመጣችሁስ ብላችሁ ብትጠይቁ ኢየሱስ ይላሉ እችን ምድር ዝቅ ብላችሁ እንዴት ነው የመጣው ብላችሁ እችን ምድር ብትጠይቁ ኢየሱስ ይላል ሁሉ በርሱ ሆነ ከሆነው አንዳችም እንኳን ያለርሱ አልሆነም ሃሌሉያ ኢየሱስ ራሱ እግዚአብሔር ነው ዮሐንስ ወንጌል ምዕራፍ 10 ቁጥር 30 ላይ ሲናገር እኔና አብ አንድ ነን አንዳንድ ሰዎች እግዚአብሔርን ከፍ አድርጎ ኢየሱስን ሌብል 2 መንፈስ ቅዱስን ሌብል 3 ብሎ የደረጃ ልዩነት ይፈጥራሉ። እግዚአብሔር በጣም ትልቅ ነው። ኢየሱስ ደግሞ ከሱ መለስ ያለ ነው። መንፈስ ቅዱስ ደግሞ ከኢየሱስ መለስ ያለ ነው ብሎ ያስባሉ። እነሱ መካከል ብልጫ የለም። አንድ ናቸው። ኢየሱስ እግዚአብሔር ነው። እግዚአብሔር ኢየሱስ ነው። እኔን ያየ አብን አይቷል እኔና አብ አንድ ነን አሜን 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 ብሎ ነው ኢየሱስ የተናገረው ስለዚህ ኢየሱስ ይበልጣል ሙሴ ማሳየት ያልቻለውን ኤልሳይ ኤልያስ ማሳየት ያልቻሉትን ከሐዋርያት
አንዳቸው እንኳን ማሳየት ያልቻሉትን እግዚአብሔርን ያሳየ ኢየሱስ ይበልጣል አሜን ኢየሱስ ይበልጣል እናንተ የምታገለግሉት እናንተ የምታመልኩት ኢየሱስ ይበልጣል ኢየሱስ ማን ነው ለሚለው ጥያቄ ጥቂት ነጥቦችን መናገር ፈልጋለሁ ኢየሱስ ማን ነው አንደኛ እሱ የፍጥረት ሁሉ በኩር ነው ሁለተኛ ታላቅ ወንድማችን ነው ሮሜ 8:29 ሶስተኛ ኢየሱስ የሁሉ ነገር ወራሽ ነው ዕብራውያን 1:2 አምስተኛ በርሱ የሚያምን ሁሉ ወራሽ ይሆናል ሮሜ 8:17 ስድስተኛ ክርስቶስ የፍጥረት ሁሉ በኩር ብቻ ሳይሆን ፈጣሪም ነው ሰባተኛ ሁሉ የተፈጠረው በርሱ ነው ስምንተኛ ክርስቶስ ከዓለም መፈጠር በፊት የነበረ አምላክ ነው ዮሐንስ 1:1-3 ስምንተኛ ክርስቶስ ሁሉን ፈጥሯል ዘጠነኛ ክርስቶስ የኃይሎች የገዦች የአለቆችና የባለስልጣኖች ሁሉ የበላይ ነው ኤፌሶን ምዕራፍ 1:21 አስረኛ ክፉ መናፍስትን ወንድና ሴት አማልክትን ራሱ ሰይጣንን እንኳን የሚገዛ አምላክ ነው ሰይጣንንም ጭምር እየገዛ ያለ አምላክ ኢየሱስ ነው አሜን ነው ወይ እስኪ ኢየሱስ ይበልጣል በሉት እግዚአብሔር ኢየሱስን የሁሉ ነገር የበላይ አደረገው ቆላስያስ ምዕራፍ 1:18 ክርስቶስ የጌቶች ጌታ የነገስታት ንጉስ ነው ራእይ ምዕራፍ 17:14 የመጨረሻውና 13ኛው ክርስቶስ የቤተ ክርስቲያን ራስ ነው ኤፌሶን ምዕራፍ 1:22-23 ክርስቶስ የቤተ ክርስቲያን ራስ ነው እስኪ ከኔ ጋር ጩሁና ክርስቶስ ራስ ነው በሉት ራስ ከሌለ መኖር አይቻልም ስሙኝ ራስ ከሌለ መኖር አይቻለም ሰው ያለ ክርስቶስ ሊበላ ይችላል ሊጠጣ ይችላል ለብሶ ሊንቀሳቀስ ይችላል አለው ሊል ይችላል ግን ሞቷል ክርስቶስ ራስ ነው ክርስቶስ ራስ ነው ስሙኝ ከሰውነት ክፍላችን አንዱን ብናጣ መኖር እንችላለን ወይ እጅ ወይ እግር ወይ አንድ አይን ወይ አንድ እጅ ቢጠፋ መኖር እንችላለን ከዚህ በላይ ባይኖር ራስ ባይኖር መኖር የሚችል ሰው አለ ከአንገት በላይ ራስ የሚባለው ራስ ባይኖር ተቆርጦ ቢነሳ ሁለት እጅ ይያለ ሁለት እግር ይያለ ሁለት ነገር ሁሉም ይያለ መኖር የሚችል ሰው አለ የለም ለሁሉ የበላይ ማን ነው ራስ ነው ስሙኝ ከዚህ በላይ ቢነሳ ከዚህ በታች ያለው ረጅሙ ሰውዬው ምን ያደርጋል ምንም ክርስቶስ ራስ ነው ክርስቶስ ከሌለ መኖር አትችልም ክርስቶስ እስተንፋሳችን ነው ክርስቶስ ህይወታችን ነው ክርስቶስ የህይወታችን የበላይ አካል ነው እስኪ ንገሩት አጠገባችሁ ያለው ክርስቶስ ራስ ነው በሉት አሜን ነው ክርስቶስ ምንድን ነው ራስ ነው ክርስቶስ የቤተ ክርስቲያን ራስ ስለሆነ ይበልጣል አብዝቶ ይበልጣል እጅግ በጣም ክርስቶስ ይበልጣል ክርስቶስ ይበልጣል ብሎ የሚያምኑ ሰዎች ሁሉ ከሱ ጋር ይበልጣሉ እነሱም አሜን ነው ወይ በክርስቶስ ብልጫ የሚያምን ሁሉ ይበልጣል አጠገብ ያለውን ሰው ኢየሱስ እንደሚበልጥ ካመን ካንተም ትበልጣለህ በሉት በዚህ ቃል የምስማማ ሰው ማን ነው ኢየሱስ ይበልጣል ብሎ ከአሸናፊዎች ሁሉ ምን እንላለን እንበልጣለን ይላል መጽሐፍ ቅዱስ ለዚህ ነው ክርስቶስ ስላለ ከአሸናፊዎች ሁሉ እንበልጣለን ከተራ ሰዎች አይደለም ከምናምንቶች አይደለም ከአሸናፊዎች ሁሉ እንበልጣለን አንዳንድ ሰዎች ራሳችሁን የበታች አርጋችሁ የምታዩ እንደ ተራ ሰው የምታዩ ሰዎች ኢየሱስ ስላለ ትበልጣለህ ብልጫ በመኪና አይደለም ብልጫ በቤት አይደለም ብልጫ በካሽ አይደለም ብልጫ በመልክ አይደለም ብልጫ በኢየሱስ ነው
ኢየሱስ ያለው ሰው ይበልጣል። ኢየሱስ ያለው ሰው ሁሉ አለው። አሜን አሜን አሜን። በኢየሱስ ውስጥ የሚኖር ሰው ኢየሱስ በሱ ውስጥ ይኖራል። ንገሩት አጠገባችሁ ያለው ሰው እንኳን ደስ አለ። ይህ ትልቁ ንጉስ ያንተ አምላክ ነው በሉት። ሃሌሉያ ሃሌሉያ። ሚገርመው ነገር ይሄ ትልቁ ንጉስ ይሄ ብልጫ ያለው አምላክ አሁን በመድር አይደለም ያለው በአብ ቀኝ በሰማይ ነው ያለው። ክርስቶስ አሁን እየሰራ ያለው በሰው አልፎ ነው። በቤተ ክርስቲያን በኩል አልፎ ነው እየሰራ ያለው። ሮብና አሁድ እንደኔ ልብስ ለብሶ ክራባት አስሮ ሚንቀሳቀስ ኢየሱስ ነው ያለው ብትል ተሳስተሃል። ኢየሱስ አልፎ የሚሰራው የሆነ ሰው በኩል አልፎ ነው። አሁን በመካከላችን ያለው መንፈስ የሆነ ኢየሱስ ነው። ይበልጣል የምንለው ኢየሱስ በእኛ መካከል እየሰራ ነው። አሁን ኢየሱስ በስራ ላይ ነው፣ እየሰራ ነው። በኢየሱስ ብልጫ የምታምኑ ሰዎች ትፈወሳላችሁ። በኢየሱስ ብልጫ የምታምኑ ሰዎች በራችሁ ይከፈታል። በኢየሱስ ብልጫ የምታምኑ ሰዎች ነገራችሁ ካለመኖር ወደ መኖር ይመጣል። በኢየሱስ ብልጫ የምታምኑ ሰዎች ነገራችሁ ከቀን ወደ ቀን ከክብር ወደ ሌላ ክብር ይሻገራል። እስኪ አንድ ሰው ጮሆ ኢየሱስ ይበልጣል ይበል። እየይ እየይ ኢየሱስ ይበልጣል። አልፎ እየሰራ ነው። በአንተ አልፎ ይሰራል፣ በሱ አልፎ ይሰራል፣ በሚያምኑት ውስጥ አልፎ ይሰራል። ኢየሱስ ከሁሉም ሰው የበላይ የሆነበት ምክንያት ሞትን አሸንፏል። ስንት የሃይማኖት መሪዎች፣ ስንት የፍልስፍና ምንጭ የሆኑ ሰዎች፣ ስንት የእውቀት ምንጭ የሆኑ ሰዎች ሞቶ ሲቀሩ መቃብር ውስጥ በስብሶ ሲቀሩ የናዝረቱ ኢየሱስ በሶስተኛው ቀን በክብር ተነስቷል። ስለዚህ ኢየሱስ በምድር ካሉ ኃያላን ሁሉ አብዝቶ ይበልጣል። በሄዳችሁበት ቦታ ሁሉ የኢየሱስን ብልጫ መናገር አለባችሁ እንጂ የሁኔታዎችን ብልጫ ለኢየሱስ መናገር የለባችሁ። እኔ የማመልከው ይበልጣል ስትሉ በሽታ ይንበረከካል። እኔ የማመልከው ኢየሱስ ይበልጣል ስትሉ ያጀበ ሁሉ ይበተናል። እኔ የማመልከው ኢየሱስ ይበልጣል ስትሉ ጠላት የሚወረወረው ቀስት ወደ ኋላ ይመለሳል። እኔ የማመልከው ኢየሱስ ይበልጣል ስትሉ በዙሪያችሁ ላይ የሚንዣበቡ የጠላት ሰራዊቶች ሁሉ ይንበረከካሉ። አሜን አሜን አሜን። እመኑ፣ ዛሬ ማለዳ መልካም ዜና ለእናንተ አውጃለሁ። የሚያምን ሰው ካለ አንድ መልካም ዜና አውጃለሁ። ኢየሱስ ይበልጣል። አሁን ኢየሱስ ሰው ነው። ኢየሱስ ሞቷል። ኢየሱስ አልተነሳም። ኢየሱስ መቃብር ውስጥ ነው ያለው። ኢየሱስ አልመጣም። ኢየሱስ አምላክ አይደለም የሚሉ ሁሉ የዘመን መጨረሻ ሲደርስ ኢየሱስ በክብር ሲመለስ ጉልበት ሁሉ ለሱ ይንበረከካል። ምላስ ሁሉ ጌትነቱን ይናገራል። አሜን። ጌትነቱን ይናገራል። ይበልጣል ብሎ ሰው ሁሉ ያውጃል። ወዶ ሳይሆን ተገዶ። እግዚአብሔር በሰማይና በምድር ያለውን ሁሉ በክርስቶስ ምን ያደርጋል? ይጠቀልለዋል። ክርስቶስ ራስ ነው። ክርስቶስ አምላክ ነው። ክርስቶስ ንጉሥ ነው። ክርስቶስ የጌቶች ጌታ ነው። ክርስቶስ የነገሥታት ንጉሥ ነው። ክርስቶስ የአማልክቶች ሁሉ አምላክ ነው። ክርስቶስ ከሰማይ የመጣ ታላቅ ጌታ ነው። ስለዚህ በምድር በሰማይ ካሉት ሁሉ አብዝቶ ይበልጣል። ሁል ጊዜ ስለምትጠሩ ስሙ ኖርማል ስም እንዳይመስላችሁ። ክርስቶስ ኢየሱስ የስሙን ጉልበት ለማሳየት ሲፈልግ ከሞት ተነስቶ ወደ ሰማይ ከመሄዱ በፊት ለተከታዮቹ እንደዚህ አለ፣ በስሜ አጋንንትን ታወጣላችሁ። በስሜ ኢየሱስ ትላላችሁ ይወጣሉ አለ።
አላያችሁ ምዚ ሮብና ሁድ የተንቀጠቀጡ የጨው የሚሄዱ ሁሉ እኮ በኢየሱስም ነው ስሙ ሲጠራ አይደለም ቸርች ውስጥ ያለ ጥልቅ ያለ ሁሉ ይታወቃል እስኪ ከኔ ጋር ኢየሱስ በሉት ኢየሱስ ደግማችሁ ከኔ ጋር ጭሁና ኢየሱስ ይበልጣል በሉት ኢየሱስ መንፈሴ ላይ ድምጽ ሰማለሁ ዛሬ ማለዳ ኢየሱስን እንጠራለን አሜን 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 ዛሬ ማለዳ አንድ ድምጽ ወደ ጆሮ እየመጣ ነው እዚህ ቤት ሆነን የኢየሱስን ስም እየጠራን በታች ውስጥ ተይዞ የቆየ ነገር ይለቀቃል በታች ውስጥ ተዘግቶ የቆየ ነገር ይከፈታል በታች ውስጥ አንድ ቦታ ላይ የተዘጋ ነገር ተከፍቶ ወደ ውጪ ይወጣል በበሽታ የተጠቁ ሰዎች ይፈወሳሉ የሞት አዋጅ የታወጀባቸው ሰዎች የሞትን አዋጅ አሸንፈው ያመልጣሉ አሜን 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 ይሰማኛል የሆነ ነገር ዛሬ አንድ ሰው ቤት ይሆናል አንድ ነገር ዛሬ በአንድ ሰው ቤት ይሆናል አንድ ነገር ዛሬ አንድ ሰው ቤት ይሆናል እርግጠኛ ሆኜ ነው የምናገረው ከዚህ ቤት ስትወጡ የሚያስደንቅ ዜና ጆሮአችሁ ላይ ይደርሳል እየተናገርኩ ያለው ብልጫ ያለው ኢየሱስ ነው እየተናገርኩ ያለው ዜና ሰበር ዜና ነው ኢየሱስ ይበልጣል በጠላት የተከበባችሁ በሞት አዋጅ የተከበባችሁ በሁኔታ የተከበባችሁ እግዚአብሔር እንደዚህ ይላል ኢየሱስ ይበልጣል ለእናንተ መልእክት አለኝ ኢየሱስ ይበልጣል እዚህ ስትመጡ ትልልቅ ተራሮችን እያያችሁ የመጣችሁ ሰዎች ስትመለሱ ቦታው ባዶ ይሆናል እዚህ ስትመጡ አደገኛ የሆነ የበሽታ ስሜት እያስጨነቀ የመጣ ሰው እዚህ ስትመለሱ ደግሞ የሚገርም ፈውስ ተገናኝታችሁ ትመለሳላችሁ ዛሬ ማለዳ እዚህ ስትመጡ በፍርሃት የመጣችሁ ሰዎች ከዚህ በኋላ ግን ከዚህ ቤት ወጣችሁ ስትሄዱ የሚገርም የድፍረት መንፈስ ይዛችሁ ትሄዳላችሁ እግዚአብሔር እንደዚህ አለ ብዙ ሰዎች አለ ጠላትን መሸሽ ትቶ ጠላትን መጋፈጥ ይጀምራሉ አለ ወዷላ ማፈግፈግ ወዷላ መሸሽ ይቀራል ከዚህ በኋላ ኃይል ትቀበላለህ ለጠላት የኢየሱስን ብልጫ ለመናገር ወደፊት ትራመዳለህ ለሚያስጨንቁት ለጠላቶች የኢየሱስን ብልጫ ለመናገር ወደፊት ትራመዳለህ አሜን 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 ከዛሬ ማለዳ በኋላ እንደዚህ ይሆናል እምትሸሹ ሰዎች አትሸሹም ከዚህ በኋላ ወዷላ እምትሸሹ ሰዎች ጠላትን አትሸሽም ከዚህ በኋላ ጠላትን አትሸሽም ከዚህ በኋላ ወደሱ ነው የምትራመደው ኢየሱስ ይበልጣል ይያልክ ይንበረከካል እጅ ይሰጣል መንገድህን ይለቃል ታልፋለ በክብር ታልፋለ በሞገስ ታልፋለ በኃይል ትሻገራለ በስልጣን አሜን ላለው ሰው ይሁንለት በክርስቶስ የሚያምኑትን እግዚአብሔር ከሞት ያስነሳቸዋል ሌላ ሁሉ በክርስቶስ የማያምን ተስፋ የለው በክርስቶስ የሚያምኑትን አምኖ የሞቱትን እግዚአብሔር በመጨረሻው ዘመን ከሞት ያስነሳቸዋል ትንሣኤ አላቸው ወደሚበልጠው ክብር ከኢየሱስ ጋር ይሻገራሉ ኢየሱስ ወዳለበት ንጉሱ ወዳለበት ገናናው ወዳለበት ገዢው ወዳለበት የጌቶች ጌታ ወዳለበት እንዲገቡ እግዚአብሔር ከሞት ያስነሳቸዋል አንዳንድ ሰዎች እኔ በኢየሱስ አላምንም በእግዚአብሔር አምናለሁ ይላሉ ሰው በክርስቶስ ሳያምን በእግዚአብሔር ማመን አይችልም
ስልጣን ሁሉ ወደ ኢየሱስ ዞሯል በኢየሱስ በኩል ካልሆነ በማንም በኩል ሄደ እግዚአብሔርን ማግኘት አትችልም መንገዱ ኢየሱስ ነው አንድ መንገድ ነው ያለው ደግሞ ችግሩ እሱ ነው ሰዎች ብዙ መንገድ ያዘጋጃሉ በገብርኤልም ይላሉ በሚካኤልም ይላሉ በማርያምም ይላሉ በሆነ ሰውም ይላሉ ምናምንም ይላሉ ይቻላል ካመኑ መጽሐፍ ቅዱስ ግን እንደዚህ ይላል አንድ መንገድ አለ አንድ መንገድ አለ ማን ነው እሱ አንድ እውነት አለ ማን ነው እሱ አንድ ህይወት አለ ማን ነው እሱ ወደ አብ የሚያደርስ ብቸኛ አንድ መንገድ አለ ማን ነው እሱ ከሰማይ በታች ከምድር በላይ እንድንበት ዘንድ የተሰጠ አንድ ስም አለ ማን ነው እሱ ኢየሱስ ነው ኢየሱስ ርቃችሁ በቀን 3 ጊዜ መኪና ከመትቀይሩ ኢየሱስን አውቃችሁ 80 አመት ሙሉ በእግር መሄድ ይሻላል እንደዛ ሆነ እንኳን ትበልጣለህ አሜን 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 ኢየሱስን ማወቅ እንደ ሞኝነት የሆነባቸው ሰዎች በዚህ ዓለም ግርዶሽ ውስጥ ያሉ ሰዎች ናቸው የዚህ ዓለም ጨለማ አይናቸውን አሳውሮ ማየት ያልቻሉ መስማት ያልቻሉ በጨለማ ውስጥ ያሉ ሰዎች ናቸው ኢየሱስ እንደ ኃይማኖት ይታያቸዋል ኢየሱስ ኃይማኖት አይደለም ኢየሱስ ህይወት ነው ኢየሱስ ኃይማኖት አይደለም ኢየሱስ ህይወት ነው ኢየሱስ ኃይማኖት አይደለም ኢየሱስ እውነት ነው ኢየሱስ ኃይማኖት አይደለም ኢየሱስ መንገድ ነው አሜን ኢየሱስን ሊተካ የሚችል ሌላ አምላክ በሰማይም በምድርም ከምድር በታችም የለም ወደፊትም አይመጣም ከዚህ በፊትም አልነበረም የዋለ ይያደረ እውነቱ ይገባቸዋል ለሰው ሁሉ ኢየሱስ በአንድ ቀን ሊገባ አይችልም ሰው ሁሉ አንድ ቀን ኢየሱስን መረዳት አይችልም ኢየሱስ መገለጥ ነው በያሉ የተገለጠለት ሰው ነው ማወቅ የሚችለው አሜን ነው ወይ ህይወት ተገለጠ ይላል መጽሐፍ ቅዱስ ህይወት ምን አለ ተገለጠ ህይወት በራልን የተገለጠልን የበራልንን ህይወት እኛም ለሌሎች እናወራለን ኢየሱስ ህይወት ነው ህይወት ደግሞ ይበልጣል በኢየሱስ ጌትነት በኢየሱስ አምላክነት በኢየሱስ ታላቅነት የምታምኑ ሰዎች አንድ ቀን ከፍ ነው የምትሉት ዛሬ ዝቅ ብትሉ ነገ ከፍ ትላላችሁ ዛሬ ብትወርዱ ነገ ትወጣላችሁ ዛሬ ብታለክሱ ነገ ትስቃላችሁ ዛሬ ተራ ሰው ብትባሉ ነገ የተከበረ ሰው ትባላለህ ዛሬ ራብተኛ ብትባል ነገ ትጠግባለህ ዛሬ ብታለክስ ነገ ትስቃለህ ክርስቶስ ያከብራቸዋል የሚያከብሩኝን አከብራለሁ የሚያከብሩኝን አከብራለሁ ብሏል እግዚአብሔር እንደ ቃሉ ነው እግዚአብሔርን የሚያከብሩ ሁሉ በእግዚአብሔር ይከበራሉ እግዚአብሔርን የሚንቁ ደግሞ በእግዚአብሔር ይናቃሉ ኢየሱስ በእኛ ቤት ንጉስ ነው ሌሎች ቤት ሰው ሊሆን ይችላል እኔ ቤት ግን አምላክ ነው ሌሎች ቤት ሌላ ነገር ሊሆን ይችላል እኔ ቤት ግን ንጉስ ነው ስለዚህ ኢየሱስ ይበልጣል የኢየሱስን ብልጫ ስንናገር ሚናደድ መንፈስ አለ ሚቆጣ መንፈስ አለ ሚበሳጭ መንፈስ አለ የፈለገው ነገር መሆን ይችላል ኢየሱስ ይበልጣል አሜን ኢየሱስ ይበልጣል አሜን እበልጣለው ካለ ተነስተ ያሳይ ከሞት እኔ እበልጣለሁ ካለ ሁለተኛውን ደረጃ እንኳን ከሞት ቢነሳም ሁለተኛ ነው የሚሆነው ምክንያቱም አንደኛ መሆን አይችልም የመጀመሪያው ኢየሱስ ነው አሜን ነው ወይ መነሳት አይችልም ይሄ በአራት ነጥብ የተዘጋ ነው ቢችል እንኳን ሁለተኛ ነው የሚሆነው ሎካል ኢየሱስ ነው የሚሆነው የኛ ኢየሱስ የመጀመሪያ ኢየሱስ ሆኗል
ሞትን በማሸነፍ ብኩር ተብሏል ኢየሱስ ይበልጣል ለምታምኑት ይሄ ስም ልብስ ነው ምግብ ነው ቤት ነው ልጅ ነው ትዳር ነው ደስታ ነው ተድላ ነው ስኬት ነው ክብር ነው ሁሉ ነገር ነው ኢየሱስ ሃሌሉያ